ሰላም ሰላም ኢትዮጵያውያን ያገሬ ልጆች ዛሬ የመጣሁት አልፋልፋ ስለተባለው የእንስሳት መኖ ልነግራችሁ ነው። ይሄ ካጠገቤ የምታዩት የአልፋልፋ የተባለው የእንስሳት መኖ እስከው ግቢ ለሙከራ እየሰራ ነው። እንደምታዩት እጅግ በጣም የሚያምር ሆኖ ነው ያደገው። ለመታጨድ 13 ቀናቶች ይቀሩታል፣ ግን ቢሆንም እጅግ በጣም የሚያምር ነው። ይሄ የከብቶች መኖ ከፍተኛ የሆነ የፕሮቲን መጠንን የተሸከመ የተለያዩ ንጥረ ነገሮችን ያሉት የመኖ አይነት ነው። ነጮች የመኖች ሁሉ ንጉስ በማለት ይጠሩታል። ከዚህ ቀደም አገራችን የተከሰተውን ከፍተኛ ድርቅና የመኖ እጥረት በሚታወቅ ነው። ብዙ እንስሳቶችንም ያጣንበት ሁኔታ ነበረ። ያንን ችግር ደግሞ በዘላቂነት ለመፍታት በከፍተኛ ደረጃ መኖን ለማምረት ዝግጅታችንን ጨርሰን የመዝሪያ ማሽኑን ከአሜሪካን ሀገር አስገብተናል። ዘሩን ደግሞ ከሳውዝ አፍሪካና ከአውስትራሊያ ለማምጣት የግብርና ሚኒስቴር የማስገቢያ ፍቃድ ሰጥቶን በመጠባበቅ ላይ ነው የምንገኘው። እጅግ በጣም በከፍተኛ ደረጃ የማምረት ፍላጎትም አቅምም አለን። እንዴት እንደሚመረት ምን ማድረግ እንዳለብን በሚቀጥሉት ጥቂት ቀናቶች ውስጥ የማሳያችሁ ይሆናል። ይሄ የመኖ አይነት በመላው ዓለም ከፍተኛ ተፈላጊነት ያለው እኛ ሀገራችን ያለውን ችግራችንን ከቀረፍን በኋላ ገበሬዎቻችን በከፍተኛ ደረጃ እንዲያመርቱት አቅም ከሆናቸው ካገዝናቸው በኋላ ለመላው ዓለም አቅርበው የውጭ ምንዛሪ የምናገኝበት በአገራችን አየር በአገራችን አፈርና ውሃ ተስማሚ የሆነ የመኖ አይነት ነው። አንዴ ከተዘራ ለሰባት ዓመታት በየ21 ቀኑ እየታጨደ ከፍተኛ ምርት የሚሰጥ የመኖ አይነት ነው። ሌሎችም ሰዎች እንዲሞክሩት እንፈልጋለን። በጣም ነው የማመሰግነው ለምትሰጡኝ ድጋፍ። በጥቂት ቀናቶች ውስጥ የበለጠ አሳያችኋለሁ።